ሐምሌ 2 2011 ዓ.ም ተመረተ። በአንድ ጀምበር 200 ሚሊዮን ችግኞችን በመትከል የተጀመረው የችግኝ ተከላ መራግብር 3ኛ ዓመትን አስቆጥሯል። በአረንጓዴ አሻራ መራግብር በአራት ዓመታት ውስጥ 20 ቢሊዮን ችግኞችን ለመትከል ታቅዶ ባለፉት 3 ዓመታት ውስጥ 18 ቢሊዮን ችግኞችን መትከል ተችሏል። የምግብ ዋስትና ለማረጋገጥ እየተጋች ለምትገኝ ሀገር የችግኝ ተከላ መራግብር ፋይዳው የጎላ እንደሆነ የሚታመን ነው። የዜጎች የጋራ ርብርብ በሚያካትት መልኩ ተግባራዊ ሲደረግ የተቀመጠው ግብ ለመፈጸም አስቻይ ሁኔታዎች እንዲፈጠር አድርጎታል። ባስቀመጥንላቸው እቅድ መሰረት እየተጠናቀቁ የኢትዮጵያን ብልጽግና፣ የኢትዮጵያን መጽናት፣ የኢትዮጵያን መላቅ ሊያረጋግጡ እንደሚችሉ ከሚያሳዩን ስራዎች ውስጥ አንዱ የአረንጓዴ አሻራ ነው። የክረምት ወራት ዜጎችን በንቅናቄ በማሳተፍ ከሚከናወኑ ተግባራት መካከል አንዱ ለመሆን በቅቷል የአረንጓዴ አሻራ መርሃ ግብር። በ2013 ዓ.ም ኢትዮጵያን አልብሳት መርሃ ግብር ሀገር አቀፍ ንቅናቄ በተሻለ መልኩ በእቅድ በመምራት ማስፈጸም እንደተቻለ የደቡብና ሲዳማ ክልል የአካባቢ ደንና የአየር ንብረት ለውጥ ባለስልጣን የስራ ኃላፊዎች ይገልጻሉ። 620 ሚሊዮን ችግኝ በ141050 ሄክታር መሬት ላይ ለመትከል እቅድ ይዘን ነው በዚህ ዓመት ስንሰራ የቆየ ነውና ከዚህ አኳያ በአጠቃላይ ኦልሞስት ወደ ከ730 ሚሊዮን በላይ ችግኞችን በዚህ ዓመት ማዘጋጀት ችለናል። ይሄ ደግሞ ለመትከል ካቀድነው እቅድ በላይ ችግኝ ማዘጋጀት የተቻልንበት ሁኔታ ነው ያለው። ሲዳማ ተጨባጭ ሁኔታ የደን ችግኝ ይዘጋጃል፣ ጥምር ግብርና ይዘጋጃል፣ ከቡና ጋር ለምግብ ዋስትና የሚሆኑ ችግኞች ይዘጋጃሉና ከዚህ አንጻር ሁለቱም ተደምሮ 300 ሚሊዮን ነው። ኢትዮጵያንና አልብሳት መርሃ ግብር በስድስተኛው ሀገራዊ ምርጫ ድምጽ በመስጠትና ችግኝ እንዲተክሉ ከማድረግ በተጨማሪ የአንድ ጀንበር የችግኝ ተከላ ንቅናቄ መድረኮችን በመጠቀም ስኬታማ እንዲሆን ማድረግ ተችሏል ሲሉ ይናገራሉ። ህብረተሰቡ ሞቢላይዝ ያደረግንበት መንገድ በሌሎች ዓመታት ካደረግናቸው የህብረተሰብ ሞቢላይዜሽን የህብረተሰብ ንቅናቄ የተሻለ ሆኖ ነው ያገኘ ነው። በአጠቃላይ ከ10.4 ሚሊዮን በላይ የህብረተሰብ ክፍል ማንቀሳቀስ የተቻለበት ዓመት ነው። ይሄ ደግሞ በጣም ትልቅ ነው። ስለዚህ ቻለንጆች የቱን ያክል ቻለንጆች በክልላችንም እንደ ሀገርም ቢኖሩ በዛ ቻለንጅ ውስጥ ሆነን እቅዶቻችንን ለማሳካት የሄድንበት መንገድ አንድም እቅዶቻችንን ከማሳካት አንጻር ህብረተሰቡንም ደግሞ በዚህ በልማቱ ረገድ ከማሰለፍ አንጻር በጣም ትልቅ ውጤት የተገኘበት ነው። ብሔራዊ የደን ልማት ንቅናቄ የችግኝ ተከላ ከሐምሌ አጋማሽ ጀምሮ እስከ ጳጉሜ ድረስ የዘለቀ ነው። ንቅናቄው ለዜጎች ምቹ አካባቢን ከመፍጠር ባለፈ ሀገርን የማልማት ግብ የያዘ እንደሚያደርገው ገልጸዋል። ለሰው ልጆች ምቹና ተስማሚ የሆነ አካባቢ መፍጠር ግዴታ አለብን። ሰው ልጆች ምቹ የሆነ ቦታ መኖር አለበት። የተበላሸ ቦታ ወይም ለጤና አስጊ የሆኑበት ቦታ መኖር የለበትና ከዚህ አንጻር በስፋት የምንሰራ ስራ እንደተጠበቀ ሆኖ አሁን ባለን አመለካከት ያው ተቀናጅተን እየሰራን ነው። በአራት ዓመታት የተቀመጠው ከ20 ቢሊዮን በላይ ችግኞችን መትከል እንዲቻል የሁሉም የጋራ ጥረት የሚያስፈልግና የተተከሉ ችግኞችን በመንከባከብ ስነ ምህዳርን መጠበቅ ችላ ሊባል እንደማይገባ የዘርፉ ባለሙያዎች ምክረ ሀሳብ ያስቀምጣሉ።